ሜን ሲዘንስ ኤንድ ክላይሜቲክ ዞንስ ኦፍ ኢትዮጵያ። ሜን ሲዘንስ ኦፍ ኢትዮጵያ ኢትዮጵያን ዋና ዋና ወቅቶች በምናይበት ጊዜ ኢትዮጵያ ኢዝ ትሮፒካል ካንትሪ እናውርተናል። ኢት ኢዝ ሎኬትድ ኮምፕሊትሊ ዊዝን ዘ ትሮፒካል ዞን፣ ያለችው ትሮፒካል ዞን ውስጥ ነው ያለችው። ቢካውዝ ኦፍ ኢትስ ትሮፒካል ሎኬሽን ዜር ኢዝ ሊትል ቫሪዬሽን ኢን ዘ ሌንግዝ ኦፍ ዴይስ ኤንድ ናይትስ። ያው ያለችው ትሮፒካል ሎኬሽን ላይ ስለሆነ በቀንና በሌሊት ርዝማኔ መሀል ያለው ልዩነት ትንሽ ነው። ዘ ማክሲመም ዲፍረንስ አባውት 30 ሚኒትስ ኦከሪን ዲሴምበር ኤንድ ጁን። ማክሲመም ዲፍረንስ የሚሆነው የቀንና የሌሊት ርዝመት ልዩነት የሚሆነው 30 ደቂቃ ነው በታህሳስና በሰኔ ወር ላይ። ሜኒ ፒፕል ኦፍ ዘ ካንትሪ አር ኖት አዌር ኦፍ ዘ ዲፍረንስስ። ነገር ግን አብዛኛው ሰው ይህን ልዩነት ብዙም አይገነዘበውም። ዜር አር ፎር ሜን ሲዘንስ ፐሪር፣ አራት ዋና ዋና ወቅቶች አሉ በኢትዮጵያ፦ ክረምት፣ ጸደይ፣ በጋ እና በልግ፣ አራት አሉ። ጁን፣ ጁላይ እና ኦገስትን፣ ሰኔ፣ ሐምሌ እና ነሐሴ ሰመር ይባላሉ በእንግሊሽ። በአማርኛው ክረምት ነው፣ የክረምት ወቅት ነው። ሎኬሽን ኦፍ ዘ ሳን፣ በዚህ ወቅት ፀሐይ የት ነው የምትገኘው? በሰሜናዊው ንፍቀ ክበብ ኖርዘርን ሄሚስፐር ላይ ነው። ሴፕተምበር፣ ኦክቶበር ኤንድ ኖቨምበር፣ መስከረም፣ ጥቅምትና ህዳር ደግሞ ኦትመን የሚባለው ጸደይ የሚባለው ወቅት ነው። ፀሐይ ደግሞ አራውንድ ዘ ኢኩዌተር የምድር ወገብ አካባቢ ነው የምትገኘው። ዲሴምበር፣ ጃንዋሪ እና ፌብሩዋሪ ዊንተር ወይንም በጋ በአማርኛ፣ ታህሳስ፣ ጥርና የካቲት። ፀሐይ ደቡባዊው ንፍቀ ክበብ ላይ ነው የምትገኘው በዚህ ወቅት። ማርች፣ ኤፕሪል ኤንድ ሜይ የት ነው? በእንግሊዝኛ ስፕሪንግ ነው ወይንም በአማርኛ በልግ ነው። መጋቢት፣ ሚያዚያና ግንቦት። ፀሐይ ኢኩዌተር አካባቢ ነው የምትሆነው የምድር ወገብ ላይ። አራት ዋና ዋና ወቅቶች አሉ። ሌላው ትራዲሽናል ክላይሜቲክ ዞንስ ኦፍ ኢትዮጵያ። ክላይሜቲክ ዞን ዞኖች በዞን በሚከፋፈልበት ጊዜ ዘ ትራዲሽናል ኢትዮጵያን ክላሲፊኬሽን ኦፍ ክላይማቲክ ዞንስ ኢዝ ቤዝድ ኦን አልቲቲዩድ ኤንድ ቴምፕሬቸር። ይሄ ኢትዮጵያ የኢትዮጵያ ባህላዊው አከፋፈል አካባቢዎችን የሚከፋፍሉት ወይንም የአየር ሁኔታው የሚከፋፍሉት በምንድን ነው? በከፍታ ከመሬት ከባህር ጠለል በላይ ባለው ከፍታና በሙቀቱ ነው። ዚህ ሲስተም ዲቫይድስ ዘ ኔሽን ኢንቱ ዘ ፎሎዊንግ ፋይቭ ሜጀር ክላይማቲክ ዞንስ እና ይሄ ሲስተም ሀገሪቱን በአምስት ዋና ዋና ፓርቶች ይከፍላታል። በረሃ፣ ቆላ፣ ወይነ ደጋ፣ ደጋ፣ ውርጭ። በረሃ የሚባለው ያው የትራዲሽናሉ ነው። በረሃ ኢዝ ዘ ሆት አሪድ ክላይሜት፣ በጣም ሞቃት የሆነ ደረቅ አካባቢ ነው ማለት ነው፣ ወይንም የአየር ሁኔታ ነው። በረሃ ኢዝ ዘ ክላይሜት ኦፍ ዘ ዴዘርት ላውላንድ ዛት አር ፋውንድ ቢሎው 500 ሜትር አበቭ ሚን ሲ ሌቨል፣ ከባህር ጠለል በላይ 500 ሜትር ባህር ጠለል በላይ 500 ሜትር እና ከዛ በታች ያለው ከ500 ሜትር በታች ያለ ከፍታ ነው እንግዲህ በረሃ የሚባለው በኢትዮጵያ። እና where the average annual rainfall is less than 400 ሚሊሜትር አመታዊው ሬንፋል በሚሰራበት ጊዜ ከ400 ሚሊሜትር ያነሰ ነው አቨሬጁ። አቨሬጅ አኑዋል ቴምፕሬቸር ደግሞ ኦቨር 30 ዲግሪ ሴንቲግሬድ፣ ከ30 ዲግሪ ሴንቲግሬድ የሚበልጥ ሙቀት ያለበት ነው በረሃ የሚባለው። እና በረሃ ኢዝ ዩዥዋሊ ካራክተራይዝድ ባይ ስትሮንግ ዊንድ፣ በጣም ከባድ ንፋስ ያለበት፣ ሃይ ቴምፕሬቸር ትልቅ ሙቀት ያለበት፣ ላው ሪላቲቭ ሁሚዲቲ ትንሽ እርጥበት ያለበት፣ ኤንድ ሊትል ክላውድ ከቨር ደመና፣ ትንሽ ደመና ያለበት። ይሄ ነው ባህሪው የበረሃ። ኢቫፖ ትራንስፓሬሽን ኢዝ ኦልዌይስ ኢን ኤክሰስ ኦፍ ሬንፋል ኢን ሰም ፕሌስስ። እዛ አካባቢ ከሚዘንበው ዝናብ ይልቅ የሚተነው ትነት ነው የሚበልጠው። እርጥበት ከሚዘንበው የሚተነው ነው የሚበልጠው። ይሄ የበረሃ ባህሪ ነው። ሌላው ቆላ ነው። ቆላ ኢዝ ኤ ዋርም ቱ ሆት ሰሚ አሪድ ክላይሜት፣ ከሞቃት ወደ ደረቅ ሞቃታማ፣ በከፊል ደረቅ ሞቃታማ የአየር ሁኔታ ያለው ነው። እና ቆላ ኢዝ ዘ ክላይሜት ኦፍ ዘ ሆት ላውላንድስ ዊዝን አን አልቲቲዩድናል ሬንጅ ኦፍ 500 to 1500 above sea level። ከሄት አንጻር በምናይበት ጊዜ ከ500 እስከ 1500 ሜትር መሃል ያለ ነው።
ከአልቲቲዩድ አንጻር በምናይበት ጊዜ ቆላ አቨሬጅ አኑዋል ቴምፕሬቸር ሳር ቢትዊን 20 ኤንድ 30 ዲግሪ ሴንቲግሬድ ሙቀቱ አቨሬጁ አማካዩ ከ20 እስከ 30 ዲግሪ ሴንቲግሬድ ነው አመታዊው። ኦልዞ ሚን አኑዋል ሬንፋል ሬንጅስ ዝናብ ደግሞ ከ410 እስከ 820 ሚሊሜትር ነው አማካዩ። It can be as high as 1600 mm in the wet western lowlands of Gambia. ነገር ግን በ western lowlands በምዕራባዊ lowlands እንደ ጋምቤላ ባሉት አካባቢ እስከ 1600 ድረስ ሊሄድ ይችላል ዝናቡ። Rainfall is highly variable from year to year. ከአመት አመት ዝናቡ ተለዋዋጭ ነው በቆላ። This region is intermediate between hot arid climate and humid climates. በእርጥበታማውና በደረቅ ክላይሜት መሃል መካከለኛ የሆነ አካባቢ ነው ይሄ ቆላ። በጣም በረሃ አለ፣ በበረሃና በወይና ደጋ ማለት ነው በሌላ ቋንቋ። ወይንም በቃ ደረቅ ሞቃት ከሆነውና እርጥበታማ ከሆነው አካባቢ መካከለኛ ላይ መካከለ ላይ ያለ አካባቢ ነው ቆላ። ወይና ደጋን በምናይበት ጊዜ this is subtropical warm to cool semi humid zone በከፊል እርጥበታማ ነው warm to cool ነው ሞቃትም ቀዝቃዛም አየር ያለበት ነው እና which corresponds to roughly with what is commonly known as the warm temperate climate የሙቀት አይነቱ ከ warm temperate climate ጋር ተመሳሳይ ነው። ወይና ደጋ has distinct dry and wet months in winter and summer respectively ወይና ደጋ የበጋ ወቅት የክረምት ወቅት የተለያየ የበጋ የክረምት ወቅት አለ ወይንም እርጥብና ደረቅ የሚሆንበት ወቅት አለና the average annual temperature is between 15 and 20 degrees centigrade ሙቀቱ ከ15 እስከ 20 ነው አማካይ ሙቀት አመታዊ። annual rainfall ደግሞ ስናይ እስከ 2200 ሚሊሜትር ድረስ ይሄዳል። ወይና ደጋ covers the temperate highlands that fall with altitudes between 1500 and 2300 meter above mean sea level ከባህር ጠለል በላይ ከ1500 እስከ 2300 ሜትር ድረስ ያለው ነው። ወይና ደጋ እዚህ ቆላልን እዚህ በረሃልን altitudes ነው። In the southwest, rainfall reaches 2400 mm. በደቡብ ምዕራብ አካባቢ ደግሞ እስከ 2400 mm ሊሄድ ይችላል ዝናቡ። ቀጣዩ ደጋ ነው። ደጋ corresponds roughly with the temperate climate. temperate climate ጋር ተመሳሳይ የአየር ሁኔታ ነው ያለው ደጋ ላይ። ደጋ is the climate of the cool temperate highlands. ቀዝቃዛ የሆኑ temperate highland ከፍተኛ ቦታዎች የነሱ የአየር ሁኔታ ነው ደጋ የሚባለው። it covers a region with an altitude range of 2300 to 3300 ከመሬት ያለውን ከፍታ ከሲ ሌቨል ያለው እስከ 3300 ሚሊ እስከ ሜትር ድረስ ደጋ የሚባለው ፓርት የሚይዘው ከ2300 እስከ 3300 the coldest month is less than 10 degrees centigrade በዚህ በደጋ ቀዝቃዛው ወር የሚባለው ከ10 ዲግሪ ሴንቲግሬድ በታች ነው ሙቀቱ። The area experiences adequate rainfall. ምቹ የሆነ የዝናብ ሁኔታ ነው ያለው። Rainfall ranges about 1000 mm in most areas to 2000 mm in higher altitudes. በደጋ በአብዛኛው አካባቢ 1000 mm ነው የሚመዘገበው ዝናብ፣ ከፍተኛው አካባቢዎች ላይ ደግሞ 2000 mm ሊሄድ ይችላል። ሌላው ውርጭ ነው። which is a type of alpine climate alpine climate አይነት ነው ያለው የውርጭና the annual average temperature is less than 10 degrees centigrade አመታዊው average temperature ከ10 degrees centigrade በታች ነው ውርጭ ስሙ ራሱ እንደሚለው ውርጭ የሆነ አየር ነው ያለውና annual rainfall is between 800 and 2000 mm አመታዊው ዝናብ ከ800 እስከ 2000 mm ድረስ ይሄዳል። The zone exists at altitude equal to or more than 3300 mm. ከ3300 mm በላይ ያለው ውርጭ ይባላል በአልቲቲዩድ በምንሄድበት ጊዜና this zone exists as afro alpine areas on the highest areas of Ethiopia's plateaus
በከፍተኛ አካባቢዎች ላይ ነው ያለው። it is found in small isolated high areas ከፍታማ ቦታዎች ለኢትዮጵያ ውስጥ ባሉት እንደ ሴኔት ፕላቶስ ባሌ ዞን ሴኔት ፕላቶ የሚባሉት ሰሜን ማውንቴስ የሰሜን ተራሮች በሰሜን ጎንደር ማውንት ጉና የጉና ተራራ ሳውዝ ጎንደር ላይ ደቡብ ጎንደር ላይ አማራ ሴንት ሳውዝ ወሎ የአማራ ሴንት ሳውዝ ወሎ ላይ በደቡብ ወሎ ላይ ቾክ ማውንቴስ የቾክ ተራሮች ጎጃም ላይ እነዚህ አካባቢዎች ናቸው። ስለዚህ በባህላዊው ሲከፈል የክላይሜት ዞን ውርጭ ደጋ ወይና ደጋ ቆለ በረሃ ተብሎ በግሎባሊ ደግሞ ውርጭ የሚባለው አካባቢ ከአልፓይን ጋር የሚመሳሰል ነው። ደጋ ቴምፕሬት ወይና ደጋ ሰብትሮፒካል ቆላ ትሮፒካል በረሃ ዴዘርት የሚባለው ነው። ከመሬት ያለውን ከፍታ ስናይ ውርጭ ከ3300 በላይ ሜትር ደጋ ከ2300 እስከ 3300 ወይና ደጋ ከ1500 እስከ 2300 ሜትር ቆላ ከ500 እስከ 1500 ሜትር በረሃ ከ500 ሜትር በታች ሙቀቱንም ስናይ ቴምፕሬቸር ውርጭ ላይ ከ10 ዲግሪ በታች ነው። ደጋ ላይ ከ10 እስከ 15 ዲግሪ ይሆናል። ወይና ደጋ ላይ ከ15 እስከ 20 ዲግሪ ሴንቲግሬድ ቆላ ላይ ከ20 እስከ 30 ዲግሪ ሴንቲግሬድ በረሃ ላይ ከ30 በላይ እሺ አክቲቪቲ 2.10 ላይ what are the main traditional classification of seasons in ethiopia ወቅት የወቅት classification ዋና ዋናዎቹ ክረምት በጋ በልግ ጸደይ አራት ናቸው። what are their corresponding names in your mother tongue language በእናንተ አካባቢ በተወለዳችሁበት አካባቢ ምን ምን ይባላል በቋንቋችሁ? ሁለተኛ which traditional Ethiopian seasons correspond with summer, autumn, winter and spring? summer የሚባለው ክረምት ነው በኢትዮጵያ። autumn የሚባለው ደግሞ ምንድነው? ጸደይ። እዚህ ጋር አይተናል autumn ጸደይ winter በጋ spring በልግ ከኢትዮጵያ አንጻር ስናወራ። Are there any cultural difference between the Kolla and Daga people? Do they cultivate the same crops, rear the same domestic animals, use the same samples and wear similar clothes? Kolla na Daga akabawi balu sawoch mahal yallo yebahal annwanwar temasasay no way weinem liyunnet alle way ya malet annwanwaracho temasasay ehel no miyamirtut temasasay yebet insasa no miyarew ተመሳሳይ ልብስ ነው የሚለብሱት። ምን ይመስላችሁ? ተመሳሳይ ሊሆን አይችልም፣ የተለያየ ነው የሚሆነው። There is a great difference. ዘቆላ people are more included to pastoral farming, growing climate crops such as cotton, maize, sorghum, etc. የቆላ ሰዎችን ስናይ በአብዛኛው የሚከተሉት pastoral የዘላንነት ፋርሚንግ ስታይል ነው የሚከተሉት። የሚያሳድጉት ደግሞ እንደ ኮተን እንደ ጥጥ በቆሎ ማሽላ ያሉትን ነው ሞቃት አካባቢ ስለሆነ። where daga people are engaged in mixed farming and grow crops of temperate climate like teff wheat barley እንደዚህ አይነት እንደ ጤፍ ያሉትን እንደ ስንዴ እንደ ገብስ ያሉትን ያመርታሉ። in kolla people usually dress light clothes kolla ሞቃት ስለሆነ ቀለል ያለ ልብስ ነው የሚለብሱት እንደ ሸርጥ ወይንም ቀለል ያለ ቲሸርት አይነት ነገር ነው። daga people mostly use heavy cotton woven shamma clothes to make themselves comfortably warm ቀዝቃዛ አካባቢ ላይ daga ያሉት ቀዝቃዛ ስለሆነ የሚለብሱት ልብስ ደርበው ነው shamma ከጥጥ የተሰራ። do you think daga and kolla crops ripen at the same time በተመሳሳይ ጊዜ የተዘራው ህል የሚታጨድ ይመስላችኋል? ደጋልና ቆላ ላይ አይደለም፣ የተለያየ ጊዜ ነው። ለምን? ያየሩ ሁኔታ የተለያየ ስለሆነ። ቆላ ላይ የተተከሉት ቶሎ የመብቀል ሁኔታ ስላላቸው እነሱ ቶሎ ይታጨዳሉ ወይንም ራይፐን ይደረጋሉ። using the 2000 temperature and rainfall data for Addis Ababa here 2008 የአዲስ አበባ temperature እና rainfall ነው። maximum temperature January ላይ February ላይ የ12ቱም ወር አለ። minimum temperature የ12ቱም ወር አለ።
rainfall 12ቱም ወር አለ እዚህ ጋር ተሰጥቷል ምን ስሩ ነው የሚለው determine the city mean monthly maximum and minimum temperatures maximum and minimum temperature mean ስሩ ነው mean ማለት አማካዩም ማለት ነው ስለዚህ ምንድነው maximum ለምስራት እዚህ ጋር ያሉትን 12ቱንም ትደምራላችሁ 12ቱንም ደምራችሁ ለ12 ታካፍላላችሁ ሲካፈል 12 ሚን ሚኒማሙንም ለማግኘት ከፈለጋችሁ ደምራችሁ ለ12 ታካፍላላችሁ ሚን ሚኒማም ታገኛላችሁ በዛ ጊዜ ሰሰሩ ሚን ማክሲማም 23.67 ይመጣል ሚን ሚኒማም 11.01 ዲግሪ ሴንቲግሬድ ይመጣል ካልኩሌት 2008 አኑዋል ሚን ቴምፕሬቸር አጠቃላይ አማካይ ቴምፕሬቸሩን ለማግኘት ደግሞ ምን እናደርጋለን እዚህ ጋር ይመጣው አለ ማክሲመሙ እዚህም ሚኒመሙ ይመጣ አለ እሱን ማክሲመሙና ሚኒመሙን ደምሮ ለሁለት ማካፈል ሲካፈል ለሁለት ማድረግ ነው ማክሲመሙ 23.67 ሲደመር ሚኒመሙ ይሄ 7 እና 1 8 6 እና 0 6 ነጥብ አለ 3 እና 1 4 2 እና 1 3 34.68ን ለሁለት ስናካፈል 17.37 አካባቢ ይመጣል አጠቃላይ አኑዋል ሚን ቴምፕሬቸር የአዲስ አበባ አይደንቲፋይ 3 ዋርመስት ኤንድ ኮልደስት መንዝስ ኦፍ ዛት ኢየር የዛን አመት 3 ሞቃት ማክሲመም ቴምፕሬቸር ኦን ሞቃት ሲሆን ትልቅ ቴምፕሬቸር 26 አለ 25 አለ 25.8 አለ ስለዚህ 3ቱ ቶፕ 3 ናቸው ቴምፕሬቸራቸው ሃይ የሆነበት ማርች አፕሪል እና ሜ ኮልደስት ቀዝቃዛ የሆነበት ደግሞ ቴምፕሬቸር ሚኒማም የሆነበት 9 አለ ማክሲማም ቴምፕሬቸሩ ትንሽ የሆነበት ነው የምናየው ሚኒማሙን ሳይሆን ማክሲማም ቀዝቃዛውን ለማግኘት አሁን ማክሲማሙ ትንሽ የሆነበት እዚህ 23 24 ይያለ 21 21 እዚህ 22 22.9 እናዚህ እዚህ 22.2 አለ ከሱ የሚያ ስለዚህ ጁላይ ኦገስት እና ዲሴምበር 3 ወራት ቀዝቃዛ ወራት ይሆናሉ regarding temperature range identify the greatest range ትልቁ range የትኛው ነው ትልቁ range ማለት maximum ሲቀነስ minimum ትልቅ ሲሆን ነው እያንዳንዱን እየቀነስም ማለት ነው እያንዳንዱን ወር ከmaximum minimumን ከmaximum minimumን እየቀነስን በመናይበት ጊዜ የnovember ነው great difference የሚኖረው ቀነሱ ከ97 ሁለት ይሆናል ከ38 15 ይሆናል 15.2 ነው ሬንጁ ሌላውን በትቀነሱ 15.2 አይደርስም ስለዚህ ማክሲመም ሬንጅ ኖቨምበር ላይ ነው ዘ ሲቲስ አንዋር ሬንጅ አመታዊ ሬንጁ ደግሞ የሲቲ ቀደም የሰራነው ማክሲመም አለ አይደል ከማክሲመሙ ሚኒመም አቨሬጅ መቀነስ ነው አንዋሉ ከማክሲመም ሚኒመም ሲቀነስ ማክሲመሙ 23.6 ነው ሲቀነስ ሚኒመሙ 11.01 ነው ከ7 አንድ 6 ከ6 0 6 ነጥብ ከ3 2 ከ3 አንድ 2 ከ2 አንድ 12.66 ዲግሪ ሴንቲግሬድ ነው አኑዋል ሬንጁ identify the city's total annual rainfall total annual rainfall ማለት መደመር ነው ሬንፋሉን የእያንዳንዱ ወር 28 አለ 80 58 አለ 3 300 ምናምን መደመር identify the three driest and wettest months ሶስቱን በጣም እርጥብና ደረቅ ወራት እርጥብ የሚባሉት በጣም ዝናብ የዘነበው ይሄው 300 ብሏል ሌላው እዚህ 112 ስለዚህ ጁላይ ኦገስት እና ሴፕተምበር በጣም wettest እርጥብ የሆኑ ወራት ናቸው ድራይ የሆኑት ደግሞ ዲሴምበር 0 አለ እዚህ 4.4 አለ ሌላው ቀጣዩ ትንሽ እርጥበት ያለው እዚህ 2.73 አለ 3ቱ ፌብሩዋሪ ኖቬምበር ዲሴምበር ፌብሩዋሪ 3ቱ ድራይስት ይሆናል